ሰላም ጤና ይስጥልን ውድ ተመልካቾቻችን፣ ዜናን ከቀልድ ጋር ያዋዛን እናቀርብበት ቀን ከሌት ኮሜዲ ቶክ ሾው ጀምሯል። አብራችሁን ቆዩ። ከሰሞኑ ካስተናገድናቸው እጅግ በጣም ዘግናኝ የሆኑ ዜናዎች መካከል በሀገራችን ኢትዮጵያ በአስተቃቂ ሁኔታ ተደፍራ የተገደለችው የሰባት ዓመት ህፃን ሄቨን ጉዳይ ነው። በመጀመሪያ እንደ ግለሰብም እንደ ቀን ከሌት ኮሜዲ ቶክ ሾውም የተሰማኝን ጥልቅ ሀዘን መግለጽ እፈልጋለሁ። እንደዚህ አይነት ጉዳዮችን ስንሰማ የመጀመሪያችን አይደለም። አሁን ግን በጣም እየበዛ መምጣቱ እጅግ በጣም እያስፈራና ሰዎች ምን ደረጃ ላይ ደርሰዋል የሚያስብል ሁኔታ ላይ ያለ ነው። እንደዚህ ጥቃቱን ለሚያደርሱ ግለሰቦች ደግሞ ተገቢውን ቅጣት መስጠት አስፈላጊ ነው ብዬ አምናለሁ። ተገቢውን ቅጣት እስካላገኙ ድረስ ደግሞ መቼም ቢሆን ስለማይቆም እጅግ በጣም ልናስብበት የሚገባ ጉዳይ ነው እላለሁ። ከዚህም በፊት በእንደዚህ አይነት ጥቃት ለሞቱ ሴቶች ነፍስ ይማር፣ ለቤተሰቦቻቸውም ደግሞ መጽናናትን እንመኛለን። በሺዎች የሚቆጠሩ በባንክ ቤት ውስጥ የሚሰሩ ህንዳውያን በስራ ጫና ምክንያት ከስራቸው እያለቀቁ እንደሆነ ታወቀ ሲል ወርልድ ቢዝነስ ዎች ዘግቧል። እንደው አታሳሹኝና ስራው እኮ በጣም ከባድ ነው። ከባድ እኮ ነው፣ ፈታኝ እኮ ነው። የሰው ብር ቆጥሮ አስሮ የራስ ደሞዝ ሲመጣ እንተዋወቃለሁ እኔ መጫወት እኮ ነው የሆነው። በዚህ ፈተና ውስጥ ታዲያ ጫና ሲደረግ አይከብድም? ይከብዳል፣ ከባድ ነው። እንዴት ነው ግን ካሳ ቤጤ ይሰጣቸዋል? መቼስ እንደዚህ ምር ብሎ ለመውጣት ወስነዋል ብዬ ነው። እንዲህ ስራ ለመቀቁ የምናስበው ስንቀጠር ነው፣ ግን የምንለቀው ባፋችን ነው። እንግዲህ የእኛ ሀገር ባንከሮችም እንደዚህ ጸባያችሁን አሳምሩ። እንደውም ለሰራተኞቻችሁ ሻይና ቡናም ጋብዟቸው። የስራ ሲቪ እንደሆነ ዥው ዥው እያለ ስለሆነ ጠንቀቅ ማለት ነው። ጄኒፈር ሎፔዝ ባለቤቷ ቤን ፍሌክን በልደቱ ቀን ወደ ተከራየበት ቤት ሄዳ በመጎብኘት በመካከላቸው ያለውን ጸብ ለማርገብ ሞክራለች ሲል ኢኒውስ ዘግቧል። ምን ዋጋ አለው ጄሎ? አብራችሁ ስትታዩ እኮ ምንም እንደማትኳኳኑ እኮ አወቅን። እንዲሁ የውሸት ፈገግታ ጄሎ ሙት። ምንም አክቲንግሽ ግን አልመጣም። የቤን ፍሌክም እንደዛው በቃ ዳይሬክተር የሌለው ፊልም አስመሰላችሁት እኮ። ማያውቃችሁ ሰው እኮ ድንገት ቢያያችሁ አብሮ መቆም ግዴታ ተብሎ እንጂ ባልና ሚስት መሆናችሁን እኮ ሲሰማ አፉን ነው የሚይዘው። በጣም አክቲንጉ ግን አልመጣለት። ያው ቤን ፍሌክን ነው ቴሎ እንኳን ትንሽም ቢሆን ሜካፕ አረርቷታል መሰለኝ። እሱ ትንሽ መለስ ትላለች፣ አታስታውቅም አላልኩም፣ ግን ትንሽ መለስ ትላለች። ግን እንደው የብዙሀን ሴቶች ጥያቄ ነው እና አጽንኦት ሰተሽ እንድትመልሽልኝ ነው የምፈልገው። ምንድን ነው? እንዴት ነው ይሄን ሁላ ባል ስታገቢ ማዲያት ያላወጣሹ? አንድ ጥበብ ብቻ ጀባቤን፣ በእውነት ይበቃናል። ይህን አጥርቱላት አደራ። የቴስላ ከዚህ በፊት ተሰርቶ የነበረው ፉል ሰልፍ ድራይቪንግ እንዲሁም በቅርቡ የተሰራው ቴስላ ኤፍኤስዲ ለአደጋ የሚያጋልጡ መኪኖች እንደሆኑ ተረጋገጠ ሲል ብሉምበርግ ቴክኖሎጂ ዘግቧል። ሀብታም አልሞት ብሏችሁ ነው እንዴ? ምንድን ነው ነገሩ? መቼም እኛን ሊጨርሱ ነው እንደሚፈልጉት ብዬ የምናገርበት ጉዳይ አይደለም። በነፍስ ወከፍ ራሱ እኮ አንድ ግለሰብ ዘር ማንዘሮቹ ሀብታም ካልሆኑ በስተቀር ደሀውኑ ቴስላ መኪና ውስጥ ገብቶ የመሄድ እድሉ በጣም አናሳ ነው ብዬ ነው። እግረኛ ቢሆንም እንኳን ደሀው መንደር ላይ ይሄ መኪና የሚመጣበት አጋጣሚ በጣም አናሳ ነው። ዊዊ ለካ ድግሳቸው የምናደምቅላቸው እኛ ነን። በቃ ለድግስ በምንሄድበት አጋጣሚ አደጋው ቢነካን ነው። ምነው ግን ቴስላ ከፈል አድርጎ አይደል እንደሚገዟቸው ሀብታሞቹ? እናንተ ምን አለበት ከፈል አድርጋችሁ ችግራቸውን በደህና ሰው ብታሰሩላቸው። ወጪዋን ብቻ አሳምረዋት እኮ ህዝቡን፣ ማለቴ አብላጫውን የሀብታም ህዝብ እኮ ሊፈጁት ነው። ግብጽና ሶማሊያ የወታደራዊ ትብብር ትስስር ተፈራረሙ ሲል ቢቢሲ ኒውስ ዘግቧል። የማይተማመን ባልንጀራ ካብ ለካብ ይማማላል የሚለው አባባል ለምን ትዝ እንዳለኝ አላቅም። እንግዲህ ግብጽ እንደ ጎረቤትሽ መተሽ ልፈራረም ብለሽ ስላላማከርሽኝ ሶማሊያ በምትገባባቸው አምባጓሮችና ችግሮች እንደሚመክሩሽ እርግጠኛ ሆኜ ነው መነግርሽ። እያማረጥኩኝ አይደለም። ፊትሽን ወደ እኛ አስታዞር። እንግዲህ ለፊትሽ ውሃ ከማቀበል በስተቀር የለንበትም፣ እኛ የለንበትም ነው ምንልሽ። ሶማሊያ እኛ ተባብረንሽ አይተነዋል። ጸብሽ አያልቅም። ኧረ አደብ ግዢ ነው ምክሬ። ኢንፊኒክስ ኖት 40 ፕላስ 5G ፈጣን ባለ 20 ዋት ገመድ አልባ ቻርጀር ቴክኖሎጂ ይዞ ቀርቧል ሲል ፋና ፕሮድካስት ዘግቧል። ቻርጀር ዘጋብኝ፣ መብራት ጠፋ ምናምን ብሎ መቀላለድ ድሮ ቀረ። የት ነበር ኬስ ነበርሽ ነው አሁን። ቴክኖሎጂዎቻችሁ ግን አሁን እኮ መፈናፈኛ ሳጡን ትንሽ አከባበዳችሁት። አሁን እንግዲህ ካልደወልን አልፈለግን። ስልካችን ዝግ ከሆነም መብራት ጠፍቶ ሳይሆን ዘግታ ነው አበቃ። በአፍሪካ የቦክስ ፌዴሬሽን ከዓለም አቀፉ የቦክስ ፌዴሬሽን ጋር በመተባበር በአዲስ አበባ ዓለም አቀፍ የቦክስ ውድድር በአድዋ ድል መታሰቢያ አካሂዷል ሲል አላይን ኒውስ ዘግቧል።
እንግዲህ ሪሲሊንግ እያየን እየተደመምን እናንተም ለምን ይቅርባችሁ ብላችሁ ማስጀመራችሁ የሚበረታታ ነው። እንግዲህ የቦክስ አፍቃሪያን እንኳን ደስ አላችሁ። እንዴት ነው ግን አሁን ረጓራው አለው ከመሰንዘራችሁ በፊት? ወይ ብቻ የሆነች ለየት ያለች ነገርማ በቦክሱ ረገድ ልናሸመድድ ይገባል። አስቡበት። እንግዲህ መንገድ ላይ ጉልቤኔን ለምትሉ አሁን የኢትዮጵያ ስፖርት ፌዴሬሽን ቦክሰኛ ስለሚፈልግ እኛ ላይ ከምትወራጩ ይኸው ገብታችሁ ትክክለኛ ፊልሚያ ከሚችለው ጋር ተወራጩ። እኛን ለቀቅ። ወንድሞች ደግሞ እህቶች ላይ የሚሰነዝሯት የጨዋታ ቦክስ ተጠራቅሞ ብዙ ለቻሉ እህቶች ተብሎ የወርቅ ሜዳሊያ ነገር ቢሰጠን ባይነን። ወንድሞቻችን ደግሞ እንወዳቸዋለን። አሁን ደግሞ ከሳሚ ጋር ለትንታኔ ወደመረጥናቸው ዜናዎች እናልፋለን። መልካም ቆይታ። ዶናልድ ትራምፕ በካሚላ ሃሪስ ሊሸነፉ ይችላሉ የሚሉ ብዙ ሁኔታዎች በሀገር አሜሪካን እየተፈጠሩ ነው ተባለ ሲል ቢቢሲ ፖድካስት ዘግቧል። ትራምፕ መቼም ይቺ ከኋላ የመጣሽ ብላ እንደዚህ እንደ ጅራፍ ቢያጨዋት ደስታቸው ነበር። ያው ከባሉ ጋር ጅራፍ እየሰማ የፈጠረብኝ የገለጻ አካሄድ ነው፣ ይታረማል። ከዚህ በኋላ መታ እንዴት እንድታሸንፈኝ ብለው መቼስ ልክ እንደ ቡሄ ዳቦ በኮባ ጥቅልል ጥቅልል አድርገው አሁንም በቃሽ። ትራምፕ ግን አጣጥለዋት እንደነበረው ቀላል ሴት እንዳልሆነች እሳቸውም በአንዳንድ መግለጫቸው ላይ ትንሽ ርብሽ ሲሉ ለመታዘብ ችለናል። እንግዲህ ምን ይደረጋል ቻሉት። ለጤና ውስጥ ግን ጥሩ ስለማይሆን ጠንቀቅ እያሉ በኋላ ደግሞ እንደ ባይደን ሲወርቁ ሲነሱ የሚውሉ ፕሬዚዳንት እንዳይሆኑ አደራ። ዶናልድ ትራምፕ ግን እንደው አያርግባችሁና አሁን ባያሸንፉ በንዴት አይሞቱ? ኧረ እንደውም ጨርቃቸውን ጥለው አለማበዳቸው ያጠራጥረኛል። አስቡት፣ ከስንቱ ጋር ታገሉ፣ ለፉ ለፉ እኮ። በዛ ላይ ክርክሩስ በየጊዜው እየወጡ ሰው መወረፍ ቀላል ነው እንዴ? አይደለም። መቼም ጎረቤታችሁን በጠዋቱ እየተነሳችሁ ቅጥል የምታደርጓቸው ሰዎች ምን ያህል ከባድ እንደሆነ ታውቃላችሁ። ራሳችሁን በስድብ እንበለው ወይስ በእናንተ ንግግር፣ አላዋቂነትና ቂላቂልነት ለማንቃት በሚል ኮርኮ የምታደርጓት ነገር አለች። ብዙም ሳላብራራ እኮ እገባችኋለሁ። እሱን ሲያስቡ መቆየት ቀልድ ነው እንዴ? ካማላ ሃሪስ ግን ከኋላ የመጣ አይን አወጣ እንደሚባለው ነገር ዓለሙን እኮ በጠበጠችው። እኔ ነገር ሲከሰት የትልቅ ሰው እርግማን ለካ መሬት ጠብ አይልም የሚለውን ነገር ነው እንድታዘብ ያደረገኝ። መቼም ባይደን ሳይራገሙ እንደማይቀር ሳይታለም የተፈታ ነው። ትራምፕም ወጣት ነኝ የምትሉትን ነገር ቆም አድርገው ካማላ ሃሪስን ይርገማት፣ ማለቴ ይጸልዩላት እንዳይፈታተኗቸው። ከኛ ይሄ ምክር ይውጣ። ትራምፕ ምን እንደሚወስን ሁላችንም የምናውቀው ስለሆነ ማለት ነው። አሁን ዶናልድ ትራምፕ ትልቁ ኃይላቸው ነው ብዬ የማስበው ኤለን መስክ ነው። ከሰው ጋር የሚመሳሰል ሮቦት አምርቶ ዶናልድ ትራምፕ ለዘላለም ይንገሱ፣ ለዘላለም ይንገሱ እንዲሉለት ማድረግ ነው። መቼም ለዚች እቅድ የሆነች ዶላር በጥስ ያደርጉልኛል ሲያሸንፉ በእርግጠኝነት። ውለታዬ እንዳይረሳ አደራ። በአሜሪካ ለ20 ዓመታት ሲፈለግ የነበረው ወንጀለኛ በሜክሲኮ ፖሊስ ሆኖ ተገኘ ሲል ዳጉ ጆርናል ዘግቧል። መቼም በጣም ፈርቶ የመጨረሻ ላመልጥበት የምችለው ፖሊስ ሆኜ ነው ብሎ አስቦ ነው፣ ወይም ደግሞ የማልጠረጠርበት ቦታ ፖሊስ ጣቢያ ነው ብሎ ነው የሚሆነው። ይህ ነገር ድፍረት ይሁን ፍርሃት ግን ቢታወቅ ጥሩ ነው። 20 ዓመታት ሲቆይ መቼም ግን ምን አድርጎ እንደነበረ ረስቶት ሊሆን ስለሚችል ወንጀሉ ልክ እንደ ቤድ ታይም ስቶሪ ቀስ እያደረጉ ብቻውን አስቀምጦ ማንበብ ያስፈልጋል። እንግዲህ የመሰወር ጥበብ ድሮ እንደቀረ አሁን ወንጀል ልትሰሩ ላሰባችሁ ሰዎች ማሳሰብ ወዳለሁ። እንደ አውሮፓውያን አቆጣጠር በታህሳስ 2004 ከገና በዓል 4 ቀናት በፊት አንቶኒዮ ሪያኖ በኦሃዮ ሲንሲናቲ በሚገኝ የመጠጥ ቤት ውስጥ ከአንድ የ25 ዓመት ወጣት ጋር ጭቅጭቅ ውስጥ ገብቶ ተጣልቶ ነበር። በመካከላቸው የነበረው ፍጥጫና ግጭት ከመጠጥ ቤቱ አልፎ የቀጠለ ሲሆን የመንገድ ላይ የክትትል ካሜሮች እንዳሳዩት ሪያኖ ሽጉጥ ሲያወጣና በተጋጨው ሰው ፊት ላይ ተኩሶ ሲገለው መመልከት ተችሏል። በስፓኒሽ ቋንቋ ኤላ ዲያቢሎ ወይም ዲያቢሎስ የሚል ቅጽል ስም የተሰጠው ሪያኖ ከፈጸመው ጥቃት በኋላ ከዚያ ወዲህ መሸሽን መርጦ ቆይቷል። መቼም የሟች ደም እንደዚህ አንቀልቅሎ እንዲገኝ ረድቶት ነው እንጂ በዓመት ውስጥ ያለው የሰውነት ለውጥ እንዲህ ነው የሚባል እኮ አይደለም። ያው ነፍሰ ገዳይ ሲኮን ደግሞ ቀልብ የራቀው ገጽታ እንጂ ቀልብ ያለው ገጽታ ስለማይሆን ከዚህ በኋላ ጊዜ መገኘቱ በጣም ያስደንቃል። በእውነቱ በጣም የሚገርም ነው። አሁን እንግዲህ ልክ እንደዚህ ወንጀለኛ ተሸሽጎ ያሉ ነፍሰ ገዳይ አይጦች ጺው ጺው ማለታቸው አይቀርም። ለቀም ማድረግ ነው እንግዲህ። ልክ እንደዚህ ግለሰብ ግን ፖሊስ ሆኖ እንደማይገኝ
ተስፋ አድርጋለሁ የምር። የናይጄሪያ መንግስት ቻይና የከፈልኩባቸው ጀቶችን ለማስረከብ ዘግይታብኛለች ስትል ቅሬታ አቀረበች። ጀቶቹም ለፈረንሳይ ሰጥታ እንደሆነ መረጃዎች ይጠቁማሉ ሲል ፈርስት ፖስት አፍሪካን ዘግቧል። ያዝ እንግዲህ ቻይና ምን ነካሽ እንዴ? አንተ ታላቅ አንተ ታናሽ ነብ የማይባልበት ሁኔታ ውስጥ እኮ አይደለም ያለሽ እንዴ? ንግዱን በትክክል አቀላጥፍ እንጂ መቼም በትናንሽ አይኖቻችሁ አሳባችሁ አልታያችሁንም አትሏቸውም። ይሄ አስቀጥ በትናንሽ አይናችሁ ተጠቅማችሁ ጀት እየሰራችሁ አይደል እንዴ? እንዴ ተዋ። ናይጄሪያን እንግዲህ እንዴት ለራሳቸው በግለሰብ ደረጃ እንኳን ክብር እንዳላቸው ይታወቃል። አሁን ደግሞ በአገር ደረጃ ስትነካ እንግዲህ ሌላ ታምር ነው። ፈረንሳይ ግን የሆነ መርጣችሁ አስቀመጣችሁትን ልብስ አንስታ የምትገዛ አይነት እኮ ነው የሆነችው። እንዴ አንዱ የመረረው አናትሽም ባለው ብዬ መቼም አልመርቅሽም። ያው ናይጄሪያ ነክተሽብኛል። ህዝብ ቁጥሬ አነሰ ብለሽ እየተጨነቅሽ ጭራሽ እንደዚህ አይን ያወጣ ጥፋት ትሰሪያለሽ? ጦርነት እኮ አሁን አይደለም እንደዚህ አይን ያወጣን ጉዳይ አይቶ ሳይሆን እንዲሁ እንገላመጥከኝ መሰለኝ እየተባለ እየተጀመረ ነው። ተይ ቻይና ምን ነካሽ? መቼም ፈረንሳይ ታስጠለኛለች ብለሽ አይደለም አይደል? እንደዛ ካሰብሽ ደግሞ በቴክኖሎጂ ነው እንጂ እውቀትሽ በጦርነት ስልት እንዳልሆነ ላረጋግጥልሽ ወዳለሁ። ናይጄሪያውያን መቼም አሁን አናታቸው ላይ እሳት እየተንቀለቀለ ነው። ከፍለናት ቅድሚያ ላልከፈለችው ፈረንሳይ ሰጠች እያሉ ሲያወሩ የምንሰማው። ትሽ አሁን ናይጄሪያ ቅርብ ቢሆን እኮ በቆሎ ከሰል አቀጣጥለን አንጠብስም ነበር። እነሱ አናት ላይ ገልበጥ ገልበጥ ነበር የምናደርገው። ቻይና እሳቱን ሀገርሽ ላይ ሳይለቁት መላ ብታያቸው ጥሩ ነው። መቼም በኋላ እሳቱን ከለቀቁብሽ ለአንቺ ከባድ ነው የሚሆነው። እኛ አስበን ነው እንግዲህ። ለማንኛው አሁን ደግሞ ወደ ኢንተርቪው ሴግመንታችን አልፈናል። እንኳን ደህና መጣ ሳሚ። እንኳን ደህና ቆይሽኛው። በነገው ዕለት ተከብሮ ስለሚውለው ስለ ሬዲዮ ቀን አንዳንድ ነገር እንድትለን ነበር እዚህ ጋበዝ። ያው እንግዲህ የሬዲዮ ማለት አሁን እንደዚህ የተለያዩ የቴሌቪዥን ጣቢያዎች ከመምጣታቸው በፊት የተለያየ ጣቢያን እያሳየ አለማችንን ሲያስቀጨን የነበረ ባለውለታ ነው። ስንቱን ዘፈን እንደኮመኮምንበት መቼም አይረሳም። በጣም ባለውለታችን ነበር። እንዴት ነው ታዲያ ሳሚ በሬዲዮ ሌላ ስትውስተ የለህም? መቼም ዘፈን ብዬ ምን እንዳሰብሽ የሚጠፋኝ ይመስልሻል? አዎ ዘፈንም እንግዲህ ተገባብዣለሁኝ፣ ሳነኝ ከመገናኛ እያልኩኝ ፍቅሬን ተናዝዣለሁኝ። አሁን ሳሚ ብትል ማን ይለየኛል ብለህ ነው? እንዲሁ ፍርሃቱን ነው እንጂ። እንዴ ምን ነካሽ? አይደለም ስሜን በምህጻረ ቃል መናገር ይቅርና ድምፄን ራሱ አቅጥኜ ነበር የማወራው። አባቴም እናቴም ምንም የሚያመልጣቸው የሬዲዮ ፕሮግራም አልነበረም። ለዛ ጠንቅቅ ባለ ሳይከፋም። እና ሙዚቃውን የጋበዝካት ልጅ እንዴት ነው ምላሽ ሰጠች? ያው እንደነገርኩሽ ድምፄን ስለቀየርኩት ሄጄ እኔ ነኝ እንደዚህ የጋበዝኩሽ ብዬ ነግራታለሁ። ከዛ እንዴ በቃ ያው ታመሰግነኛለች። ምንድን ነው የሬዲዮን ቀን አይደል እንዴ የምናከብረው? ምንድን ነው ነገሩ እንደዚህ ወደ መጀመሪያ የፍቅር ታሪክ መቀየር? በቃ ቶ ሳሚ ተረጋጋ። እኔ እኮ ዘና ያደርግሃል። እንዴት ነው ዘና ምለው? ተኝ እስኪ። ውሻ እኮ ነው የለቀቀችብኝ ዘፈን በጋበዝኳት። ሄሎ አባዬ። ምን? ወይኔ እያየኸኝ ነው ለካ። ለካሁን ወደ ቴሌቪዥን ተዘዋውረናል። እሱ ይስጥሽ። እንደው ምን ልሻለሁ፣ ይኸው በነፋዘር መሳቂ ያደረግሽኝ ስለ ሬዲዮ አንስተሽ። እባክህ ሳሚ ተረጋጋ። እባክህ ተረጋጋ። ተው እባክህ ሳሚ። እንግዲህ ተመልካቾቻችን በነገው ዕለት ተከብሮ በሚውለው የሬዲዮ ቀን ላይ ሳሚ ማብራሪያ ይሰጠናል። ስለ ሬዲዮም ትውስታዎችን አንስተን እናወራለን ብዬ ነበር፣ አልሆነም። እንግዲህ እናንተ ነገ የሬዲዮን ቀን በማሰብ አክብሩ። አሁንም ድረስ ደግሞ በርትታችሁና ጠንክራችሁ ያገለገላችሁን ያላችሁ የሬዲዮ ስቴሽኖች እጅግ በጣም እናመሰግናለን። መልካም ጊዜ። ሰላም ጤና ይስጥልን ውድ የእንነጋገርበት ፕሮግራም ተከታታዮች፣ ዛሬም እንግዲህ እንደተለመደው ከማህበራዊ ድረገጻችን ላይ ካገኘነው ጣፋጭ በቀል የተሰኘውን ታሪክ ይዘንላችሁ ባለሙያ ጋብዘን እዚህ እንገኛለን። ባለሙያችን እንግዲህ አብስራ ትባላለች። ፕሮግራማችንን ተከታተሉን፣ ሀሳብና አስተያየታችሁም አይለየን። የአብስራ እንኳን ደህና መጣሽ። እንኳን ደህና ቆየሽ። እስቲ ማን እንደሆንሽና ምን እንደምትሰሪ ለአድማጮቻችን ብትገልጭልን። የአብስራ እባላለሁ። ማዘጋጃ ቤቱ ሰርተፍኬት ሰጪ ነኝ። እንግዲህ ሰሞኑን አጀንዳ ሆኖ የሰነበተው ባል በሰርጋችን ዕለት ሚስት ማግጣብኛለች የሚል ፋይል በመቅረቡ ነው። እስቲ ስለ ጉዳዩ ያለሽን ነገር ንገሪኝ።
ያው እንግዲህ በትዳር ዓለም ውስጥ የሚያጋጥሙ ብዙ ችግሮች አሉ። ይሄ ግን ግፍ ነው። ግፍ ነው? አዎ። ከዚህ በላይ ምን አይነት ግፍ ይፈጸም? ማለት ግፉ የተፈጸመው ማን ላይ ነው? ሚስት ላይ ነው ወይስ ባል ላይ? ቆይ ይሄን ላስብበት። ባል ላይ ነው። አይ አይደለም አይደለም፣ ሚስት ላይ ነው። እንዴ አንዱን ያዥው እንጂ እኔንም አድማጭንም እኮ ተወዛግበሽ እያወዛገብሽን ነው። እኮ ሚስት ላይ ነው ግፍ የተሰራው አልኩሽ አይደል እንዴ? ለምን ትሸኩያለሽ? አብዛኛው ሰው ጥፋቱ የሚስት ነው ይላል። አንቺ ደግሞ በተቃራኒው ጥፋቱ የባል ነው እያልሽ ነው። ምንድን ነው ያለሽ ነገር? ምን አለ መሰለሽ፣ ሁሉም ሰው አንድ ሰው ላይ ጓ ብሎ ሲፈርድ አንቺ ደግሞ ጥላ መሆን አለብሽ። ይቺ ልጅ በሰርጓ ቀን ስትዋርድ አታሳዝንሽም? ማሳዘን እኮ ሌላ ጉዳይ ነው፣ ተግባሯ ግን ከስነ ስርዓትም ከእምነትም ውጪ ነው። ቆይ አንቺ በጉዳዩ ላይ ማብራሪያ እንድትሰጥ ነው አይደል የጠራሽ? አዎ። ታዲያ ለምንድን ነው ቀደም ቀደም እያልሽ ሀሳብ የምታጣጥብኝ? አይ የተሳሳተ መረጃ ለአድማጮቻችን እንዳናደርስ ብዬ ነው። ግን ለምንድን ነው ጥፋቱን ወደ ባልየው የወሰድሽው? እንዴት አንድ ቀን እንኳን መታገስ ያቅተዋል? ሞትና ሰርግ አንድ ነው የሚለውን አባባል እኮ ነው ሰርጓ ላይ ተገበረ። ስለዚህ የባልየውን ድርጊት ትቃወሚያለሽ ማለት ነው? በሚገባ ግን መፋታቱን አይደለም የምቃወመው። በሰርጓ ቀን እንዴት እንደዚህ ያደርጋል? ግን እኮ አብዛኛዎቹ ጣፋጭ በቀል ብለው ነው የሰየሙት። እኔ አብዛኛውን ሰው ሀሳብ ልናገር አይደለም የመጣሁት። ካዳምጥሽ ልብ ብለሽ አዳምጪኝ። እኔ ሚስት ጥፋተኛ አይደለችም አይደለም ያልኩት፣ የባልየው ቅጣት ግን ተገቢ አይደለም። ተገቢ ሊሆን የሚችለው ግን እንዴት ነው? ተው ነች። ሰው ደግሞ ያጠፋል። በእርግጥ ያጠፋችው ጥፋት ይቅር የሚባል አይደለም፣ ግን ደግሞ አንድ የሰርጓን ቀን ጠብቆ ይህንን ማድረጉ ተገቢ አይደለም። ሊሰጡ እኮ ለጉጉት የሚጠብቀው ቀን ነው። ቴ በእናትሽ እኔ ከዚህ በላይ ባታሶሪኝ ደስ ይለኛል። በጣም ጥሩ። ያለሽን ሀሳብ እዚህ ድረስ መተሽ ስላጋራሽ እናመሰግናለን። እንግዲህ አድማጮቻችን፣ እናንተን በየቤታችሁ ሆናችሁ እየተነጋገራችሁበት እንደሆነ አንዘነጋም። ያላችሁን አስተያየት የንነጋገር ፌስቡክ ፔጃችን ላይ እንድታጋሩን እንፈልጋለን። ስለተከታተላችሁ እናመሰግናለን። ከፕሮግራሙ ጋር እኔ ቤዛ ነበርኩኝ። መልካም ቀን ይሁንላችሁ። አብረናችሁ የነበር ነው የአብስራና ሳሚ ነበርን። መልካም ጊዜ።